ያለው ልጅ ብር ላከልኝ ለጉዳይ ደረሰልኝ እንኳን ደሳለሽ በቃ ባንክ ሳይዘጋ አሁን ነው መሄድ አለብሽ አሁንማ ቴሌ ዘይዷል በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል እንዴ በምን ተአምር በቴሌብር ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ ቴሌብር ሐዋላ የተላከሉትን ገንዘብ ወዲያው በእጁ ያቀብላል ለፈለጉት ጉዳይ የልቦን ያደርሳል እስከ ጥር 8 ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላከሉ የሞባይል አየር ሰዓትና ጥቅል መግዛት እንዲሁም ለወዳጅ ዘመዶ መላክ የሚያስችሉ 5% ተጨማሪ ስጦታ ያገኛሉ በቴሌብር ዓለም አቀፍ ሐዋላ በተላከሉት ገንዘብ የቴሌብር አገልግሎትን ተጠቅመው ክፍያዎች መፈጸም ከቴሌብር ወኪል ወይም ሽያጭ ማከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ ቴሌብር ሐዋላ አንጀታርስ መላ ፈጣን ቀላል ምቹና አስተማማኝ ኢትዮ ቴሌኮም